ዘግናይ ነው አሳፋሪ ነው ግን ሀዚ ያለው ምን ያድርግ ወደ ኋላ ቢሉም የሚመታበት መልአክ ግዜም ይኖራል ያው ለህዋት ነው ለወያን የሚባለውን ለአንድ ለ10ና ከ20 ለማይበልጡ አማራሮች ደግፎ በረሃ ላይ ባይወጣ ንስራስ መከላከያ ጋር ነው ሲሉን ራሳችን ያመመን እንዴት አድርገን ወንድም አባት እንዴት አድርገን መታለን ብለ ለራሳችንም ተጸጽተናል ለተደረገውም በጣም ወቅሰናል አሁን ጌታቸው ረዳ እና አንድ አሁን በመከላከያ ውስጥ ያለ አንድ የሰራይት አባል የትኛው ነው ለትግራይ ህዝብ ህይወቱን ጭምር ለመከፈል ዝግጁ ሆኖ ዋጋ የከፈለው ተብሎ ቢጠየቅ ሚዛን የሚደፋው የወታደሩ እንደሆነ ግልጽ ነው እነዚህ ሰዎች ሽፍትነት ነው ያዙት እኛ ከሌለን ተናግረዋል እኮ እነሱ ይመስፈን እኛ ስልጣን ላይ ከሌለን ኢትዮጵያ ትፈርሳለች እነሱ ይፈርሳሉ እንጂ ኢትዮጵያ ትፈርሳለች አቦይ ስበሃት በተገኙበት ቦታ ላይ አይታቸዋል ማአት የኤክስፖርት ወርቅ ሳይቀር ትራሳቸው ነው የተገኘው እዛ ተከዚ ይበራ ላይ ሲሞቱም ይዘውት ሊሄዱ ይሁን ምን ይሁን አይታወቅም ከዛ በኋላ እሳቸውም ደክመው ነበር ሐኪሞች እግራቸውን አሽተው ምን ብለው አንከባክበው ፈሳሽ ሰጥተው ምናምን ተንከባክበው አዲስ አበባ አየር ተላኩ ታዲያ ይሄ ሰራይት በአግባቡ እጅ የሰጠውን አመራር ጨፍጫፊ ነው አይደለም ይሄን ያደረገው ሰራይት እዛ ራሳቸው የጨፈጨፉትን አስክሬን አዘጋጅተው ሬንጀር አልብሰው ወታደሩ እንደጨፈጨፈ አድርገው ለዓለም አቀፍ ሚዲያ ምናክል ማፊያ ከሃዲ እንደሆነ ነው እስ እና ምናቸዋለን የምንወዳቸው መሪዎች ነው የነበሩ ግን ጣላት ሆኑ ጋዜጠኛና የትግራይ ቴሌቪዥን ዋና ስራ አስፈጻሚ አቶ አረዓያ ተስፋ ማርያም በሕግ የማስከበር ዘመቻው ወቅት የቆሰሉ የልዩ ኃይልና የሚሊሻ አባላትን በወታደራዊ ማሰልጠኛ ማዕከሉ ሆስፒታል በማከም እንዲሁም ለሴቶችና ለሕፃናት በተደረገው እንክብካቤ መከላከያን አመስግነው የጁንታውን ክፋትና ጭካኔ ለታድሶ ሰልጣኞቹ አስረድተዋል። እነዚህ ሰዎች ሽፍትነት ነው ያዙት። እኛ ከሌለን ተናግረዋል እኮ እነሱ ይመስፍን እኛ ስልጣን ላይ ከሌለን ኢትዮጵያ ትፈርሳለች። እነሱ ይፈርሳሉ እንጂ ኢትዮጵያ ትፈርሳለች። እንዴት ትግራዋይ ስንት ጊዜ ነው የምትሞተው? ስንት ጊዜ ልጆቹን ይገብራል እነዚህ ሰዎች? 23 አመት መከላከያ ሰራዊት እዛ ድንበር ሲጠብቅ የነበረ ከሻቤስ ጠብቅ የነበረ አረዱት በለሊት ገብተው እንደ ጠላት ሰራዊት ምንድነው ያለው ያሴኮ መብረቃዊ ምታት ነው ምናምን አሳረፍንባቸዋል። ከዛ ወዲህ ድንበሩ ማን ይጠብቀው? ያ ሁሉ ችግር እኮ የወረደው እነሱ ላይ አይደለም ይሄው እናንተ ምስኪን ወገኖች ላይ። እኔ ከአሜሪካ ሰራዊት እቺ እዚህ ቁጭ አልኩት በቻልኩት ያህል ልታገል ብዬ ከማንም አምስት ጥቅም አላገኝ ፊት ለፊት ነው የምናገረው። ያሳዝነኛል የትግራይ እኔ ሁልጊዜ የምላቸው መሰላችሁ በጣም ጥሩ ጦርነት የምትፈልጉ ከሆነ ኑና የትግራይ በረሃ ከነ ልጆቻችሁ ረዱና ኑ ተዋጉ። አይሞክሩ አያስቧትም። አንተ እንድትሞትላቸው ይሄ ህፃን እንዲሞት መሳሪያ ገዝቶ አምጥተው ይሄ ህፃን እንዲሞት የ13 ዓመት ልጅ ያንም ያቃጥለኝ እኔ ነግሬያቸዋለሁ። ከማንም ነፃ ነኝ ማንም ወክሎኝ አለም እዚህ የመጣሁት ወንድሞቼ ቆም ብለን ልናስብ ይገባል። ስንት ጊዜ ነው ለማንስ ብለን ነው የምንሞተው? እነዚህን ሰዎች የትግራይ ህዝብ አሳልፎ መስጠት አለበት። አሁን የሉትም ተራ ሽፍቶች እየገቡ እየገደሉ እርዳታ የምታይጠቅበል እያሉ እየገደሉ በጣም ታሳዝናላችሁ። እናንተ ታሳዝናላችሁ ማለት ምንም በማታውቁት ነገር ይህ ሁሉ ግፍና መከራ ግን የመጣው በእነዚህ ጥቂት ሰዎች በጠገቡ ነው። የትግራይ ህዝብ ውሃ ካገኘ የትግራይ ህዝብ ምግብ ካገኘ ጥያቄ ሊጠይቅ ነው። ስለዚህ እነሱ ልጆቻቸውን በተንደላቀቀ ምግብ እያበሉና እያጠጡ የትግራይ ህዝብ ስለ ውሃ ሊያስብ ስለ ምግብ ሊያስብ አደረጉት። ሌላ ነገር እንዳያስብ አደረጉት። አንገቱን ደፍቶ እንዲኖር አደረጉት። ከእናንተ ውስጥ ብዙ መሪ መውጣት ይችላል። ንቀውታል ይህንን ህዝብ። ንስባት እድሜ ልካቸውን እየተመለኩ እንደ ፈጣሪ ፈጣሪ የሚፈራ ህዝብ ነው እኮ የትግራይ ህዝብ። አባቴ እንደዛ ነው ያሳደገኝ። አዲስ አበባ ልደግ እንጂ እንደዛ ነው ያሳደገኝ። ፈጣሪን እንጂ ሰውን አያመልክም። ይሄ ልጅ እኮ ነገ መሪ ይሆናል። ይሄ ህፃን ልጅ
የስበሃትና የሱ የዚህ ልጅ እኮ እኩል ናቸው። የዘጠኝ ወር ልጆች ናቸው። ትግራይ ሲያልፍልኛም ያልፍልና ይሉ ነበር። ውሸታቸውን ነው። አዲስ አበባ ውስጥ እንደው ብትችሉ አዲስ አበባ ውስጥ መታችሁ ያላቸውን ፎቅ ትተው የሄዱትን ቪላዎች ብትመለከቱ ትገረማላችሁ። ተው የነሱ የልጆቻቸውም ጭምር። የትግራይ እናት ልጆቿ የት እንደደረሱ አታውቅም። ዛሬም ታለቅሳለች። እንደርዛ ይመጸ በቃ ቦ ሞይቱ ማለት ይሁን ወይ ምናምን ተብለው ነው መርዶ የተነገረው። በክብር እንኳን አልተነገረው። በክብር የትግራይን ህዝብ መናቃቸው በክብር እንኳን መርዶ አልነገሩትም። አስታውሳለሁ፣ የባድመ ጦርነት በኋላ አዲስ አበባም ብዙ ቦታ መርዶ ውስጥ ተነግሯል። የትግራይ እናት ዛሬም ታለቅሳለች። እኔ ብዙ ኮሎኔሎች አውቃቸዋል። እናስመላሽ የሚባሉ አራት ወንድሞቻቸውን ያጡ ብዙ ታጋዮች አሉ። ሴቶች ገና በትግራይ ቲቪ እንለቃቸዋል። ምን እንዳደረጓቸው አብደው ከተማ ውስጥ ያሉ ትንሽ እንዳይመስሏችሁ፣ ከ29,000 በላይ ናቸው ሴቶቹ ብቻ። ስዬ አብርሃም የሚባል ሰው እኔ ስለ እሱ ብዙ ታግያለሁ። አንደኛው የተደበደብኩበትን በሱ ነው። አላግባብ ከነ ቤተሰቦቹ እስር ቤት ወርዷል ብዬ ማለት ነው። ጋዜጣ ላይ ስጽፍለት ነበረ። ፍትህ ተነፍጓል ብለን ማለት ነው። ተመልሶ የነሱ አሽከር ሆነ፣ እሱ መብቱ ነው። ግን አንድ ነገር ልንገራችሁ፣ መድፍ ማርከናል፣ ትግራዋይ ጀግና ነው፣ ትግራዋይ እንደዚህ ነው ብሎ እሱ በሱዳን አምልጦ ይኸውላችሁ፣ 3 ልጆች አሉት ቦስተን ውስጥ በጣም በልዩ ሁኔታ የሚያስተምራቸው። ሀዳስ ትባላለች ባለቤቱ። ቃል አንደኛው ቃል የመጨረሻው ነው ምጽላልና፣ አንደኛው ስሙ ጠፋኝ። እነዚህ ልጆች በተንደላቀቀ ሁኔታ ነው የሚኖሩት። ስዬ ዛሬ ሚዲያ ላይ እየወጣ ድፋ አይላለን። ማንን ሊደፋ? እነዚህን ህጻናት የሱስ ልጆች ቦስተን ውስጥ ናቸው። ትልቅ ዩኒቨርሲቲ ውስጥ ይማራሉ። የካቲት 11 እና ግንቦት 20 ሲመጣ በየአመቱ እነሱ ከስልጣን እስከተወገዱበት ጊዜ ድረስ በቴሌቪዥን ዘምጽዋ፣ በትግርኛ በአማርኛ ዘምጽዋ አለ። አዲስ አበባ ሲገቡ ሀየሎ ምን ታዩታላችሁ? ጂፕ ላይ ተቀምጦ ሀየሎ ማርያም አይሞት። አጠገቡ አንድ ሬዲዮ የያዘ ቀጭን ጺማም ጸጉሩ የጎፈረ ኮሎኔል አስመላሽ ግደይ ይባላል። የአዲግራት ልጅ ነው። አስመላሽ በየአመቱ ያሳዩታል። አዲስ አበባ ሲገቡ 86 ዓመተ ምህረት 87 ወሀብ ጽረ ጉሌ ተብለው እስር ቤት ከተከተቱት አንዱ እሱ ነው። ጀርባው ላይ 5 ጥይቶች አሉ። ለአምስት ዓመት ታስሮ ተሰቃይቶ 4 ወንድሞቹ ሞተዋል። አዲግራት ታጋዮች ሆነው ማለት ነው። ጎዳና ተጣለ። ቤላ አካባቢ የጉሊት እዛ ላይ ሲያድር ነው ማቀው ነው። እኔ በሽተኛ ይመስለኝ ነበር። ለካስ ሰውነቱ ላይ ያሉ ጥይቶች ስለሚያከሳው እንደዛ ቀጭን የመሰለው። ለዛ ጎንደር ሲገባ የወለደላት ልጅ ነበረች። እዛ ጉሊት ሲያድር ቢሻው የሚባል መምህር የሄድኩኝና እኔ ገብቼ የቀበሌ ሊቀመንበር ነው። ደሞዝ ስንት ታገኛለህ አልኩት። 1000 ምናምን አለ። እንግዲያውስ ይህን ደሞዝ እንድታገኝ ያደረገህ አንድ ታጋይ እዚህ ተኝቷል፣ አንድ ክፍል ቤት ስጡት አልኳቸው። የፈረሰች ቤት ሰጡት። እዛች ውስጥ ይኖር ነበር። ጋዜጠኛ አረዓያ ተስፋ ማርያም አሸባሪው ህወሓት ለ27 ዓመታት ሀገር ሲያስተዳድር በትግራይ ህዝብ ስም ከመነገድ ውጭ ህዝቡን ምንም የጠቀመው ነገር የለም ያሉ ሲሆን፣ ይልቁንም የአሸባሪው ጁንታ አመራሮች የድሃውን የትግራይ ልጆች ለሥልጣን ጥማቸውና ለጥቅማቸው ማስጠበቂያነት ለጦርነት እየማገዱ የራሳቸውን ቤተሰቦችና ልጆች ግን በውጭ ሀገር በተንደላቀቀ ኑሮ የሚያኖሩ ናቸው ብለዋል። የታደሰ ወረደና የምግበ ልጆች 3 ሴቶች ያለማጋነን ነው የምነግራችሁ፣ ቪዲዮ ላይ አለ። ስታዩቸው ፊታቸው የሚቆሽሽ ነው የሚመስለው። እንደዚህ ቢነካ የፕሬዚደንት ኦባማ ልጆች ነው የሚመስሉት። ወጥተው አሁንም ትግራይ መሞት አለብህ ዝም እንዳትል እያሉ ነው ሲቀሰቅሱ የነበሩት። እነሱ እዛ የተመቻቸ ህይወቱ ላይ እየኖሩ ይህን ልጅም ጠቅሰው ለዚህ ነው እነዚህን ህጻናት ለማስጨረስ ነው አሁንም እነሱ እንደዛ እየተማሩ ያም የሚማሩበትን ትምህርት ቤት እንግዲህ ነግሬያቸዋለሁ ደጋግሜ። አንገት መቁረጥ የለመዱት ዛሬ አይደለም። የራሳቸውንም እየቆረጡ ነው። የጀነራሎቻቸውን እየቆረጡ ያሉት ለመሰላቸው አሁን አሉ እየተባለ የትግራይ ህዝብ እነሱን እያመለከ እየፈራ እንዲኖር ወይም እንዲከተላቸው ነው። እኔ ጀነራል ጁንታ አሏቸው እንጂ ሽፍታ ነው የምላቸው የሉም። በአሁኑ ወቅት የመከላከያ ሰራዊታችን በትግራይ ክልል ሰብአዊ ድጋፍ ለሚሹ ወገኖች እርዳታ እንዲደርስና መደበኛ የዕለት ከዕለት ማኅበራዊ እንቅስቃሴያቸው በአሸባሪው ህወሓት እንዳይስተጓጎል ግዳጁን በቁርጠኝነት እየፈጸመ ይገኛል። ብሔራዊ የአደጋ ስጋት ሥራ አመራር ኮሚሽን አማካሪው አቶ ሙሉነህ ወልደ ማርያም በትግራይ ክልል የተደረገውን የሰብአዊና የእርዳታ ድጋፍ የተሃድሶ ስልጠናቸውን ላጠናቀቁ አባላት ማብራሪያ ሰጥተዋል። ከህግ ማስከበር በፊት እንኳን 100,000 ያህል
ተፈናቃዮች በክልሉ ውስጥ ድጋፍ ሲደረግላቸው ነበር። ታዲያ እነዚህ ሁሉ ሲደመሩ 4.5 ሚሊዮን ሰው ድጋፍ ያስፈልጋል ሲባል የምደንቅ ሆኖ አይገኝም። በዚሁ መሰረት በመጀመሪያው ዙር ብለን ነው መንጠራው 4.5 ሚሊዮን ወገኖች፣ በሁለተኛው ዙር ደግሞ ለ2.7 ሚሊዮን ወገኖች ድጋፍ ተደርጓል። አሁንም እየተደረገ ይገኛል። የመጀመሪያው 4.5 ሚሊዮን ሙሉ በሙሉ ስለተሰጠ የሁለተኛው 2.7 ሚሊዮን የሆነው ገና እየተሰጠ ስለሆነ ነው። የዚህ መዳረሻው 4.5 ሚሊዮን ይሆናል ማለት ነው። ምንድነው የተደረገው ድጋፍ ብለን ማየት እንችላለን። ድጋፉ 120 ሺህ ሜትሪክ ቶን ወደ ኩንታልን ለውጠውና 1 ሚሊዮን 200 ሺህ ኩንታል 1 ሚሊዮን 200 ሺህ ኩንታል ተሰራጭቷል በመጀመሪያው ዙር። ይህ በብር ሲሰላ 3.7 ቢሊዮን ብር ዋጋ ያለው ነው ይሄ የተላከው ነገር። ተፈናቃዮች የት ነው ያሉት? ትምህርት ቤቶች ውስጥ ነው ያሉት። ተማሪዎቻችንስ አይማሩማ? ለምን? ተፈናቃዮች ቦታውን ስለያዙ። ይሄንን ሁሉ አስተሳስረን ልንሰራበት የምገባ ነው። ሌላው የመድኃኒት አቅርቦት ነው፣ የሕክምና አገልግሎት። በጤና ረገድ 72.9 ሚሊዮን ብር የሚያወጣ መድኃኒት ከጤና ጥበቃ፣ 12 አምቡላንሶች፣ 129.8 ሚሊዮን ብር ለጤና አገልግሎት መደገፊያ፣ 60 ሞባይል ሄልዝ ቲም እንዲሁ በቦታው ላይ እንዲውል ተደርጓል። ሌላው ልናነሳ የምንችለው የሁላችሁም አይምሮ ውስጥ ልኖር ይችላል ብዬ የማስበው የግብርና ጉዳይ ነው። ግብርና ለግብርና ስራ አገልግሎት ከግብርና ሚኒስቴር 10 ሚሊዮን ብር ተመድቧል። 126,614 ኩንታል ማዳበሪያ ከጅቡቲ ወደ ክልሉ እየገባ ይገኛል። 213,118,645 የእጅ እርሻ መሳሪያዎች አቅርቦት እንድኖር ስራ ተሰርቷል። በእናንተ ላይ ሙሉ እምነት እንድኖረው አድርጉ። በእናንተ ላይ እምነት ካሳደረ ህዝቡን ታድኑታላችሁ። አይዞን ያለውልህ ከመንግስት ጋር አገናኛለሁ፣ ማንንም አይዘርፍም፣ እርሻ አይነካም ብላችሁ ቃል ገቡለት። ተረጋግቶ ወደ ለማስራው እንደገባ እርዱት። ከሁሉ የመጨረሻ ንግግሬ እንደናንተ አይነት እድለኛ አይታየኝም። እናንተ እድለኞች ናችሁ። የሆነ ነገር ተፈጥሯል፣ እናንተ ደግሞ የሆነ ስልጣና አግንታችኋል። ህብረተሰባችሁ ውስጥ ስትገቡ መሬት ላይፍሰስ ህዝቡ ውስጥ የመለወጫ መድረክ። በመጀመሪያ ተለወጡ፣ ህዝቡን ለውጡ፣ የድሮ ሁኔታ ይምጣ፣ ህዝቡ በሰላም ይኑር የምል ማሳሰቢያ አቀርባለሁ። አመሰግናለሁ።